በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ20ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን በጸሎት መንፈሱን እናነባለን። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ። እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ፣ ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ማዕበልና ወጀብ፣ ክፉ ቀንና ጋሬጣ የሚታዘዝልህ የሚታየውና የማይታየውን ዓለም ፈጥረህ የምትገዛ ትላንትን ያዘዝከው ዛሬንም የምትናዝዘው ነገንም ደግሞ በድልነሽነት የምታንበረክከው አንተ ስለሆንክ እናመሰግንሃለን። የተስፋችን ምሰሶ እግዚአብሔር በቸርነትህና በምሕረትህ ታላቅነት ስላጽናናህን ስላበረታህን ለቀኑ የሚሆነውንም ኃይልህን ስለላክልን እናመሰግንሃለን። ተወዳጅ እግዚአብሔር ሆይ የሚያልፈውን ከማያልፈው ዋናውን ከነጭማሪው መንግሥትህን ጽድቅህን ከነበረከቱ ስለሰጠህን በሥጋና በነፍስ ያዋሃድከን በምድርና በሰማይ በረከት የምትባርከን እግዚአብሔር እናመሰግንሃለን። ስለ ቸርነትህ በሕይወት መንገዳችን ላይ አንተ ጽኑ መሪያችን ስለሆንክ ከፊት እየቀደምክ ካጠገብ እየደገፍክ ከኋላ እየመከትክ ከግራ ከቀኝ እየከበብክ ለዚህ ስላደረስከን ተመስገን። በደላችንን ሁሉ አቤቱ ይቅርበል። የምሕረትና የጉብኝት ዘመንን በቸርነትህ እዘዝልን። ደስ የማያሰኙትን ወራቶችና ዘመናቶች ሁሉ በቸርነትህ ውሰድልን። አልፈን የምንናገር ተሻግረን የምናወራ ባሪያዎችህ እንድታደርገን እንጸልያለን። የተወደድክ ጌታ እግዚአብሔር ሆይ እንደ ቸርነትህ ጠባያችንን እንድትቀርጸው ቁጣችንን በትዕግስት መክነፋችንን በትዕግስት እንድትለውጠው አቤቱ እንማጸንሃለን። ስለ ሁሉም ስምህ ብሩክና ቅዱስ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠራባቸው ስያሜዎች አንዱ አስተማሪ የሚል ነው። አስተማሪነት በምድር ላይ የተደላደለ ኑሮ ላያመጣ ይችላል። አስተማሪነት ግን
የሰውን ነፍስ ከጨለማ ወደ ብርሃን ማሻገር ነው። አስተማሪዎች እንደገና የሚወልዱ ናቸው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ጌታ ጨለማችን መግለጫ አልነበረውም፣ የሰጠን ብርሃንም መግለጫ የለውም። ያፈለሰን ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን ያፈለሰን እግዚአብሔር እርሱ አስተማሪያችን ነው። ዲያብሎስ በሰው ሕይወት ላይ መንግስቱን የሚያሰፍነው ያለማወቅ ጥቁር መጋረጃን በመጋረድ ነው። ለሰይጣን ከሁሉም በላይ የሚያግዘው አለማወቃችን ነው። ወንጌልን አለመስማታችን፣ የእግዚአብሔርን ቃል አለመረዳታችን ለጠላት ወዶ ገብ ያደርገናል። እግዚአብሔር ግን በማስተማር የዲያብሎስን መንግስት ያፈራርሳል። በእግዚአብሔር ቤት ውስጥ የሚያስተምሩ መምህራን እነርሱ የመለኮት ድምፅ ማጉያ ናቸው። ድምፁ የሰማይ ነው። ድምፁ የመለኮት ነው። ድምፁ የአምላክ ነው። እግዚአብሔር በሰው አድሮ የሚያስተምር አምላክ ነው። በሰው አድሮ ማስተማር ብቻ አይደለም፣ ሰው ሆኖ የሚያዳነን ነው። ሰውነታችንን እንደ እርሱ ያከበረው ማንም የለም። ለተልእኮ ከነፋስ የሚፈጥኑ ግርማቸው ከእሳት የሚያይል ቅዱሳን መላእክት እያሉ ቀርፋፋዎቹን፣ ታካቾቹን፣ ደካሞቹን እኛን ነቢያት፣ ሐዋርያት እያለ ላከን። እግዚአብሔር በሰው መስራት ይወዳል። እርሱ በድካማችን ብርታቱን፣ በስንፍናችን ትጋቱን፣ በውድቀታችን ሕይወቱን የሚገልጥ አምላክ ነው። እግዚአብሔርን ብርታታችን አያግዘውም፣ ብርታት ስለሌለን። እርሱ ግን በደካማነታችን የኃይሉን ሥራ ይሠራል። አዎ እግዚአብሔር አስተማሪ ነው። ከእግዚአብሔር የመምህርነት ጠባያት አንዱ በምሳሌ ማስተማር ነው። መላው ብሉይ ኪዳንን ብናየው ምሳሌ ነው። የመገናኛውን ድንኳን ብታዩት፣ ከአበው ጋር እግዚአብሔር ያወጋውን መንፈሳዊ ወግ ብታዩ፣ ትንቢቶችን ብታገላብጡ ምሳሌ ነው። ብሉይ ኪዳን ንድፉን ነደፈ፣ አዲስ ኪዳን ሕንፃውን አቆመ። ሕንፃው ከመሰራቱ በፊት ንድፉ ይነደፋል። ንድፉ የማይዳሰስ የማይጨበጥ የማይጠልል የማያስጠጋ ቤት አለኝ ተብሎ የማያስወራ ነው። ሕንፃው ግን የሚጠልል የሚያስጠጋ ሀብቴ ንብረቴ ቤት የሚያሰኝ ነው። አዎ ብሉይ ኪዳን ንድፉ ነበረ፣ አዲስ ኪዳን ሕንፃው ነው። እግዚአብሔር ይመስገን መኖሪያ አግኝተናል። አዎ ጌታችን ኢየሱስ ክርስቶስ በምሳሌ አስተማረ። እርሱ የትንቢት ፍጻሜ፣ እሱ የምሳሌ እውነት ነው። አሁን በሐዲስ ኪዳን በመጣ ጊዜም የማስተማር ዘዴው አልተለወጠም። ምሳሌ የሰሚውን አላዋቂነት የሚያግዝ ነው። በርህራሄ የማስተማር ዘዴ ነው። ያለ ወቀሳ ያለ ከሰሳ
በአዛኝነት የማስተማር ዘዴ ነው። ባነበብነው በማርቆስ ወንጌል በምዕራፍ 4 ጌታችን ኢየሱስ ክርስቶስ በተፈጥሮ ሲያስተምር እናያለን። ተፈጥሮ የእግዚአብሔር ማስተማሪያ ነው። አስተማሪው ግን እግዚአብሔር ነው። ሰዎች ተፈጥሮን ያያሉ። አንዳንድ ሰዎች ተፈጥሮን ሕይወታቸውን ሰውተው ያጠናሉ። በዚያ ውስጥ ግን መለኮታዊ ነገርን ሊማሩ አይችሉም። በዚያ ውስጥ ግን ዘላለማዊ ነገርን ሊገነዘቡ አይችሉም። ተፈጥሮ ማስተማሪያ ነው። አስተማሪው እግዚአብሔር ነው። በዙሪያችን የከበበን ሁሉ አስተማሪያችን ነው። ለትምህርታችን፣ ለጥቅማችን የተበጀ ነው። ተፈጥሮ ቤተ ዘመዳችን ነው። ተፈጥሮን ስናጠፋ ዘመዶቻችንን እየጨረስን ነው። አንዱን ዛፍ ስንቆርጥ፣ አንዱን ባህር ስንበክል ዘመዶቻችንን እያጠፋን እየጨረስን ያለ ነው። በእውነት ተፈጥሮን በሚመለከት ከምንሰጣቸው የሚሰጡን ይበልጣል። ለፀሐይ ምን ትሰጧታላችሁ? ፀሐይ ግን የምትሰጠን ይበዛል። የተቃጠለውን አየር ለአትክልቶቹ እንሰጣለን። አዲሱን ነፋሻውን የሚያኖረውን አየር እነሱ ይሰጡናል። አንዳንድ ጊዜ ከሰጠነው ተቃራኒ ይሰጡናል። ምክንያቱም በተፈጥሮ ውስጥ የእግዚአብሔር ለጋስነት ተቀምጧል። የእግዚአብሔር የደግነቱ መግለጫ ናቸው። በተፈጥሮ ውስጥ የምታዩት ለእኔ የማይል ማንነትን ነው። በተፈጥሮ ውስጥ የምታዩት ለእኔ የማይል ማንነትን ነው። ፀሐይ ምንም ብርሃን ወደኋላ አታስቀርም፣ ሁሉንም ወደፊት ነው የምትረጨው። ጨረቃም የተቀበለችውን በሙሉ በጨለማ ለእኛ ነው የምትልከው። ላም ካመረተችው ወተት አንድ ጉንጭ እንኳ ጠጥታ አታውቅም። አትክልቱ ሁሉ ፍሬያቸውን አንዠርግገው ብሉኝ ብሉኝ ይላሉ። ተፈጥሮ የእግዚአብሔርን ለጋስነት እያንጸባረቀ ነው። የእግዚአብሔርን ለጋስነት አንቆ የያዘ ከተፈጥሮ ውስጥ ሰው ብቻ ነው። ስለዚህም አንዳንድ ጊዜ እግዚአብሔርን በመጋረድ ከአትክልትም አንሰናል፣ ከግዑዛንም አንሰናል። እግዚአብሔር በምድር ላይ ያስቀመጠን የደግነቱ ነጸብራቅ እንድንሆን ነው። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ስለ ዘር አስተማረ። ዘሪ ዘርን ሊዘራ ወጣ በማለት ምሳሌ ጀመረ። ዘር የእኛ ምሳሌ ነው። ተክል የእኛ ምሳሌ ነው። እኛ በምድር ላይ ተዘርተናል። እኛ በምድር ላይ ተተክለናል። የሰው ልጅ አራት የስጋ ባህሪያት አሉት። የንፋስ ባህሪ አለው፣ የእሳት ባህሪ አለው፣ የውሃ ባህሪ አለው፣ የመሬት ባህሪ አለው። አትክልትን ስንመለከት እኛን ስለሚመስሉ አራቱን ባህሪያት ያንጸባርቃሉ። የነፋስ ባህሪ ስላላቸው ይወዛወዛሉ። ለመኖርም ነፋስ ይፈልጋሉ። የእሳት ባህሪ ስላላቸው ሲጋጩ እሳት ይፈጥራሉ። ደኖች የሚነዱት በክብሪት ብቻ አይደለም፣ በሰው ሰራሽ አደጋ ብቻ አይደለም፣ እርስ በርስ በመፋጨትም እሳት ያስነሳሉ። የእሳት ባህሪ ያላቸው የውሃ ባህሪ ስላላቸው ተጨምቀው ይጠጣሉ፣ ጥምን ይቆርጣሉ። የመሬት ባህሪ ስላላቸው ቅጠሉ ረግፎ መሬት ላይ ሲወድቅ ይጠወልጋል፣ ይደርቃል፣ መጨረሻ አፈር ይሆናል።
አዎ አትክልት ሰውን ይመስላሉ። በሚመስሉንና የባህሪ ስጋ ዝምድና ባላቸው በአትክልትኛን አስተማረን። ዘሪ ዘር ሊዘራ ወጣ። እርሱ የሚዘራው እኛ መሬት በምንለው እኛ አፈር በምንለው እርሻ ላይ አይደለም። የመለኮት እርሻው ሰው ነው። ኢየሱስ ክርስቶስ ጌታችን ከሰማይ ወደ ምድር የወረደው ያደጉ ከተሞችን አድራሻ አድርጎ አይደለም። እንስሳትና አራዊትን አድራሻ አድርጎ አይደለም። እኛን የበደልነውን አድራሻ አድርጎ ነው። እኔን ብሎ ነው የመጣው። ዓለም ሁሉ ጻድቅ ቢሆን የበደልከው አንተ ብቻ ብትሆን አንተን አድራሻ አድርጎ ይመጣ ነበር። ያመጣው ብዛታችን አይደለም፣ ያመጣው ፍቅር ነው። ፍቅር ለወደቀም ትንሣኤ የሚሰጥ ነው። ሲቆሙ ብቻ ፍቅር፣ ሲያገኙ ብቻ ፍቅር፣ ሲያብቡ ብቻ ፍቅር፣ አለው ሲሉ ብቻ ፍቅር የሚጸና አይደለም። ሲወድቁም ፍቅር አለ፣ ሲያጡም ፍቅር አለ፣ ሲጠወልጉም ፍቅር አለ፣ ሲጠፉም ፍቅር አለ። ፍቅር ፈላጊ ነው። ፍቅር የወደቀን የሚያነሳ ነው። ፍቅር ለታመመ ፈውስ የሚሰጥ ነው። ፍቅር ያጣን በበረከት የሚዳስስ ነው። መጽሐፍ ቅዱሳችንን ስናገላበጥ ሞትና ትንሣኤን ታላቁ ሐዋርያ ያስተማረው በአትክልት ነው። ዘሩ መሬት ላይ ይወድቃል፣ ፍጹም ይሞታል። ለመነሳት ፍጹም መሞት አለበት። ከዓይን ይሰወራል፣ ይፈርሳል፣ ይበሰብሳል። በብዙ ፍሬ በትንሣኤ እንደገና ይነሳል። መነሳት ብቻ አይደለም፣ ለሰውና ለእንስሳት ምግብ ሕይወት ይሆናል። ትንሣኤ ብቻ አይደለም፣ ውስጡ ምን አለው? ሕይወት አለው። ሌላውን የሚያኖር ኃይል አለው። ስለዚህ አትክልት የሞትና የትንሣኤ ምሳሌ ናቸው። የሞትና የትንሣኤ ምሳሌ ናቸው። እኛ ከአትክልት ጋር እኛ ከተክሎች ጋር ዝምድና የባህሪ ቤተ ዘመድነት ካለን እኛም እንሞታለን፣ እንነሳለን። ተፈጥሮ የእግዚአብሔር የበረከቱም የቅጣቱም መግለጫ ነው። ኤልያስ ስለ እግዚአብሔር ቀንቶ ሰማይን ሲለጉም ምድር የዘሩባትን አላበቅልም አለች። እግዚአብሔር እሺ ስንለው በምድር በረከት ይባርከናል፣ በብዙ እህል ይባርከናል። እምቢ ስንለው ደግሞ የምድርን በረከት የምድርን ፍሬ በመንሳት ይቀጣናል። ስለዚህ ተፈጥሮ በረከታችንም እርግማናችንም የሚገለጥበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ አራት አይነት መሬቶች እንዳለ ተናገረ። ልብ አድርጉ፣ አራት አይነት ዘር እንዳለ አልተናገረም። ዘሩ ስንት ነው? አንድ ነው። ልቡ ግን ስንት ነው? መሬቱ ስንት ነው? አራት ነው። እርሱ ስለ አራቱ የልብ አይነቶች የተናገረው የልባቸውን አይነት ለማጋለጥ አይደለም፣ ለመለወጥ ነው። እኛ ልካቸውን ለመንገር ነው የምንናገረው፣ እሱ ልክ ሊያደርጋቸው ነው የሚናገረው። ልካቸውን መንገርና ልክ ማድረግ ልዩነት አለው። እኛ ልካቸውን ስንነግራቸው ርክት እንላለን። በበረሃ በጥማት እንደተገኘ ውሃ እንረሰርሳለን።
እርሱ ልካችንን ሊነግረን አይናገርም። ልክ ሊያደርገን ሊለውጠን ግን ይናገራል። ባጭር ቋንቋ ሳይታዘብ የሚያስተምር መምህር ክርስቶስ ብቻ ነው። ሰማንያ ዓመት የኖረ ሰው ዛሬ ወደ ክርስቶስ ቢመጣ እንደ ሕፃን ያስተምረዋል። ምክንያቱም ከክርስቶስ የሚገኘው ትምህርት የሰማንያ ዓመት የኑሮ ልምድ የማይሰጠው ነው። ቃለ እግዚአብሔር የምንለው ከኑሮ ልምድ ውጭ ነው። ሰማያዊ መገለጥ ነው። እግዚአብሔር ይመስገን። ክፍሉን እያየን እንዘልቃለን። ስለ አራት አይነት ልቦች ጌታ ተናግሯል። ደረቅ ልብ አለ፣ ጭንጫ ልብ አለ፣ እሾሃማ ልብ አለ፣ የለሰለሰ ልብ አለ። ወገኖቼ እምነትን በሚመለከት ማን የበደለን? መንግስታት ናቸው? መናፍቃን ናቸው? ከሃዲያን ናቸው? ባለጠጎች ናቸው? እምነትን በሚመለከት የበደለን ልባችን ነው። ጎረቤታችሁ ከሚያውካችሁ በላይ ልባችሁ ያውካችኋል። ሕፃን እንኳ ተገስጾ ይጨምታል። ልብ ገስጻችሁት አይጨምትም። ልባችን ከተጸነስንበት ጊዜ ጀምሮ እየመታ ነው። እስካሁን ድረስ ስራ አላቆመም። ሌትም ቀንም በሐሳብ እንዋልላለን። በዚህ ዘመን ላይ በሐሳቡ ላይ የበላይ የሆነ የታደለ ሰው ነው። በቀደሙት ዘመናት የሰው ልጆች እጆቻቸው ሻካራ ነበሩ። ህሊናቸው ንጹህ ነበረ፣ ለስላሳ ነበረ። አሁን ግን እጆቻችን ለስላሳ ናቸው፣ አይምሯችን ግን ሻክሯል። የሰይጣን ትልቁ የውጊያ ሜዳ አእምሯችን ነው። ስለዚህ የዚህ ዘመን ፈተና አእምሮን የሚዋጋ ነው፣ ህሊናን የሚዋጋ ነው። ሰይጣን አድራሻ የሚያደርገው ህሊናችንን ነው። አዎ ብዙ ደረቅ ልቦች አሉ፣ ደረቅ ልቦች አሉ። አንዳንድ ልቦች ጭንጫ ናቸው። ከላይ ትንሽ አፈር አላቸው፣ ከስር ግን ጭንጫ ናቸው። አንዳንዶች ደግሞ አፈሩም ጥሩ ነው፣ መሬቱም ጥልቀት አለው፣ ለማደግም ችግር የለባቸው። ፍሬው ካደገ በኋላ እሾሁ ቆልምሞ ይይዘዋል። መኸሩ ሲደርስ ያዘነብላሉ። አንዱ ልብ ግን ለስላሳ ነው፣ ፍሬ የሚያፈራ ነው፣ እግዚአብሔር ደስ የሚሰኝበት ነው። ስለዚህ ክፍሉን በስሱ እያየን እንቀጥላለን። እግዚአብሔር ያግዘን። ደግሞም በባህር ዳር ሊያስተምር ጀመረ ይላል። የጌታችን የኢየሱስ ክርስቶስ የማስተማሪያ ጣቢያው አውደ ምሕረት ቤተ መቅደስ፣ ምኩራብ፣ አትሮኖንስ ብቻ አይደለም፣ የባህር ዳርቻም የእርሱ የማስተማሪያ ቦታው ነው። ትምህርቱን ቀጣይ የሚያደርጉት ሰሚዎቹ ናቸው። ሰሚዎቹ ባሉበት ሁሉ ትምህርቱ አለ። የገበያ ስፍራም ለእርሱ የማስተማሪያ ቦታው ነበረ። ለቅሶ ቤትም የማስተማሪያው ቦታ ነበረ። ሰርግ ቤቱም የማስተማሪያው ቦታ ነበረ። እርሱ ባለበት ቦታ ሁሉ ከሳቴ ብርሃን ነው። ብርሃን ገላጭ ነው። ዛሬ ለማስተማር አዳራሹ መዋብ፣ የሐር ጉዝጓዝ መጎዝጎዝ፣ መድረኩ መነጠፍ፣ አትሮኖንሱ ግምጃ መልበስ እንደ መስፈርት አድርገ ነው ይሆናል። ጌታችን ኢየሱስ ክርስቶስ ግን በባህር ዳር ያስተምር ነበረ።
እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ ይላል። ጌታችን ኢየሱስ ክርስቶስ ብዙ አድማጮች ነበሩት። ሊቃውንቱ እንደሚነግሩን 5000 የሚያህል ህዝብ፣ አንዳንድ ጊዜም ደግሞ 7000 የሚያህል ህዝብ ይከተለው ነበር። ከዚያ ውስጥ ግን በእውነት የሚከተሉት ከእሱነቱ ጋር ጉዳይ የነበራቸው በጣም ጥቂቶች ናቸው። ጌታችን ኢየሱስ ክርስቶስን ሰዎች ለተለያየ ምክንያት ይከተሉት ነበር። አንደኛ መልኩ ውብ ነበር። ውበቱን አይተው ለማድነቅ ይከተሉት ነበር። የውበት አድናቂዎች ነበሩ። ውበት ከሰው ልጆች ይልቅ ያምራል ተብሎ እንደተጻፈ። ሁለተኛዎቹ ተከታዮች ደግሞ ተአምራት አድርጎ እውር ያበራል፣ ተአምራት አድርጎ ድዊ ይፈውሳል። ተአምራት ለማየት የሚከተሉት ነበሩ። የተአምር ተከታዮች ነበሩ። ከእግዚአብሔር ተአምር መጠበቅ ኃጢአት አይደለም። አንዳንድ ጉዳዮቻችንም ተአምር ይፈልጋሉ። ተአምርን ብቻ ማሳደድ ግን የዲያብሎ ስራት ያደርጋል። ተአምራት ብቸኛ ቀጥተኛ የመለኮት ተግባር ብቻ አይደሉም። ሰይጣንም ምታታዊ ተአምራት አሉ። ተአምራት ምን ማለት ነው ካልን የጨው ውሃ እንደመጠጣት ነው። አንድ ተአምር ያየ ሌላ ተአምር ይናፍቀዋል። ተአምራት በቅዱስ ዮሐንስ አገላለጽ ምልክት ናቸው። ወደ አንድ መስሪያ ቤት ለመሄድ ምልክት አለ፣ ታፔላው አለ። እሱ ማለት መስሪያ ቤቱ፣ እሱ ማለት ጉዳያችሁ የሚፈጸምበት አይደለም። መድረሳችሁን የሚያመለክት ነው። ትንሽ እንደቀራችሁ ልባችሁን የሚያረጋጋ ነው። ተአምራት ምልክት ናቸው። ተአምራትን መዳረሻቸው ያደረጉ ሰዎች፣ ተአምራትን ግባቸው ያደረጉ ሰዎች ከዘላለም አምላክ የጊዜውን ተቀብለው ያበቃሉ። ወገኖቼ በተአምራት አልዓዛር ከሞት ተነስቷል፣ ግን ሞቷል። በዓለም ላይ የመጨረሻ ተአምራት ከሞት መነሳት ነው። መልሶ ግን መሞት አለ። ከዚህ በሽታ መፈወስ ሊሆን ይችላል፣ ሌላ በሽታ ደግሞ አለ። ከዘላለም አምላክ የዘላለም ሕይወትን መጠበቅ መታደል ነው። ጌታችን ኢየሱስ ክርስቶስን ብዙ ረሃብተኞች፣ እንጀራ ፈላጊዎች 2 ዓሣ 5 እንጀራ አበርክቶ ስለሚመግብ ይከተሉት ነበረ። ለመመገብ ይከተሉት ነበር። ያለ ምግብ ቤት የሚመግብ ነበረ። ስለዚህም ይከተሉት ነበረ። እርሱ ብቻ ነው ያለ ሆስፒታል የሚፈውስ ሐኪም። እሱ ብቻ ነው ያለ ምግብ ቤት የሚያጠግብ መጋቢ። ከአፉ ነገር ለቅመው ከቄሳር ባለስልጣናት ለማጣላት የሚከተሉት ነበሩ። ከሳሾች ውበቱን ለማየት ታምራት ለማየት እንጀራ ለመጥገብ ለክስ 4 አይነት አየን አይደለም። አምስተኛዎቹ የቃሉን ትምህርት ሰምተው ለመዳን የሚከተሉት ነበሩ። እኛ ለምንድን ነው የምንከተለው? ለምንድን ነው የምንከተለው? የቤተ ክርስቲያን ህንፃው ስለሚያምር ነው? ምን መጣ ያለው እንደ ጧፉ ነድ ስለሚያምር ነው? የካህናቱ አለባበስ ስለሚያምር ነው? የጳጳሳቱ አለባበስ ስለሚያምር ነው? ለምንድን ነው የምንመጣው? ዛሬም ውበትን ለማድነቅ የሚመጡ አሉ። ጧፍ አድለው በድሮን የሚያስቀርጹ አሉ። ለአምልኮ አይደለም ማለት ነው፣ ለፎቶ። የኦርቶዶክስ ልዕልናዋ ጧፍ አይደለም።
ነገረ መለኮት ነው። አብ ወልድ መንፈስ ቅዱስ ነው። ተዋህዶ የምንለው የክርስቶስ ሰው መሆን ነው። በእውነት ዛሬ በቤተ ክርስቲያን የምናየው አንዳንድ ነገር ከአገር ፍቅር የቀጠለ ሁሉ አለ። የምናየው ነገር ከብሔራዊ ቲያትር የቀጠለ አለ። ከዚያም የመጡ ሰዎች አሉ። መማር ነው ያለባቸው እነዚህ ሰዎች። ጊዜ ሰጥተው መቀረጽ ነው ያለባቸው። ሊቃውንቱን ዱዳ አድርገው እነሱ የሚናገሩ አይደሉም። በእግዚአብሔር አደባባይ የሚናገረው የማስተማር ጸጋ ያለው እንጂ የማውራት ችሎታ ያለው አይደለም። ጥሩ ለፍላፊ ወደ ቤተ ክርስቲያን ቢመጣ የምንመኝለት ሰባኪነትን ነው። ሰባኪነት ግን የንግግር ችሎታ አይደለም። ሰባኪነት የመስበክ ጸጋ ነው። ዘፋኝ ሲመጣ የምንመኘው መዝሙር መዘመርን ነው። ዘማሪነት የድምፅ ጉዳይ አይደለም። ድምፁ እኮ ለእኛ ነው ወገኖቼ። ወደ እግዚአብሔር የሚያርገው የልባችን መሰበር ነው። ዜማ ለእግዚአብሔር አይደለም፣ ዜማ ለእኛ ነው። ስለዚህ ዛሬም ውበትን ለማድነቅ ይመጡ አሉ። ቤተ ክርስቲያንን የፎቶ ቅያሪ አድርገው ለመነሳት የሚመጡ ሰዎች አሉ። ሲጸልዩ ይነሳሉ፣ ሲሰግዱ ይነሳሉ። እንደዚህ ዘመን በእግዚአብሔር ቤት ቆሞ ከእግዚአብሔር ቤት መታጣት የለም። አሉ፣ በእግዚአብሔር ቤት ግን የሉ። ሁሉም ነገር ታይታ ሆኗል። የእናቱን እግር እያጠበ ቪዲዮ ቀርጾ ይለቃል። አላመነበትም ማለት ነው። እናቱን ሲያጎርስ ቪዲዮ ይቀረጻል፣ እሱንም ይለቃል። ወገኖቼ የታይታ ትውልድ ዘመኑ አጭር ነው። የምታደርጉትን መልካም ነገር ደብቃችሁ አድርጉት። ደብቀው ያልሰጡት አይበረክትም። ለወላጆቻችሁም ለወዳጆቻችሁም ደብቃችሁ ያልሰጣችሁት አይበረክትም። ማስታወቂያ የሰራችሁበት ተከፍሏችኋል። በሰማይ ዋጋ የለውም። ዛሬም ውበትን ለማድነቅ የሚከተሉ ብዙ ናቸው። ሰው ከጳጳስ ጋር ፎቶ የሚነሳው ለምን ይመስላችኋል? ትልቅ አባት ስላገኘ። በእውነት የክህነት መነሻ የሆኑ ክህነትን የሚናኙ ትልልቅ አባት በረከት ለማግኘት ነው። አይደለም እገሌ የሚባሉ አቡን ጋራ ትዝታ አለኝ ለማለት ነው። ለነገሩ ለዛሬ ትውልድ ዋናው ቀሪው ፎቶ ነው። ይጋባሉ፣ ቀሪው ፎቶ ነው። እነሱ ይለያያሉ። ቤተ ክርስቲያን ይመጣሉ፣ ቀሪው ፎቶ ነው። አይባረኩም። የታይታ ትውልድ በእግዚአብሔር ቤት ተውኔት የሚሰራ ትውልድ እግዚአብሔር ያግዘን። ድሮ አሉ አንድ ካህን ሲነግሩኝ፣ ድሮ መቼም ሐሜት 3 ቀን ይፈጅበታል አሉ። ዛሬ እየቀደስን አባ ሰበሩት ዜማውን ብሎ ቴክስት ያደርጋል አሉ። ስወጣ ዛሬ እኮ አበላሹት አሉ ተብሎ ከሩቅ ሀገር ይነገረኛል አሉ። ቴክኖሎጂ ሐሜትን ያፈጠነው፣ ስድብን ያፈጠነው፣ ኃጢአትን ያፈጠነው። ባይመጣ ኖሮስ ተገላገልን፣ ምንም አይጎልብንም ነበረ። ዛሬም ጌታን ውበቱን አይተው ለማድነቅ የሚከተሉ ብዙዎች ናቸው ወገኖች፣ ብዙዎች ናቸው። ተአምራት ፍለጋ የሚከተሉ ብዙዎች ናቸው። አንዳንድ ተአምራት አድራጊዎችን ስታዩ ወገኖቼ፣ ከነሱ ህዝቡ ያሳዝናል። እነዚህን ሰዎች ለመገንዘብ ከተማ ማደግ በቂ ነው። ንቃተ ህሊና በቂ ነው። ቃለ እግዚአብሔርም አያስፈልግም። የሚያነቃ መምህርም አያስፈልግም።
ዛሬ እየጸለዩ ራሶቻችንን የሚዳብሱ አባቶችን መምህራንን ችላ ብለን ሄደን እግራቸውን ጭነው የሚጸልዩብን ጋር ነው ነው ካራቴ የሚሰሩብን ጋር ነው ነው ወገኖቼ ምን ያህል ህዝቡ እንደተጨነቀ ነው የሚያሳየው ወገኖቼ ምን ያህል ከድጡ ወደ ማጡ እንዴት እየሄደ እንደሆነ ነው የምናየው ተአምራት አሳዳጅ ነው ይሄ ትውልድ በምኞት የሰከረ ትውልድ ነው ምንም በሌለበት ጠፍ በሆነው መሬቱ የጋለ ናስ ሰማዩ እሳት በሆነበት በሲና በረሃ ላይ እግዚአብሔር በተአምራት መናውርዷል የከናንን ምድር እግራቸው ከረገጠች ቀን ጀምሮ መናቆሟል በሚታረስበት ሀገር ላይ መና ማውረድ ስንፍናን በሰማይ መንግስት ማጽደቅ ነው እግዚአብሔር የሚባርከው የእጃችን ስራ ነው እንጥላችን እስኪበጥስ ሞቢለኛ ነው ቶታለኛ ነው ብትሉ ሆኖ አያውቅም አይሆንም የሰው ፎቅ እየሄዱ እጅ እየጫኑ የሚጸልዩ እኔ ነው የሚሉ አሉ ሊሆን አይችልም ወገኖቼ ሆኖ አያውቅም አትመኝ የሚለው ይሄ ነው አያችሁ የገሌን ንብረት ስመኘው እንደማላገኘው ይገባኛል ስለዚህ የገሌ መሞት ይናፍቀኛል የገሌ መወገድ ይናፍቀኛል የሰውን ንብረት መመኘት የሰውየውን ሞት መመኘት ነው ዛሬ ታምራት ናፋቂ በምኞት ነዋሪ ትውልድ ነው እየበዛ ያለው እኛ እኮ የተጠመቀን ሰዎች ነን ማይደረ መንፈስ ቅዱስ ነን ቤትም ዓለም ያለ ክርስቲያን ሁሉንም አብያተ ክርስቲያናት ጎብኝ ፈልጉ ጋኔን አለብኝ ብሎ የሚያምን ምእመን በዓለም አብያተ ክርስቲያናት የለም ከኛ ውጭ ያሉት ተአምራት አድራጊዎች ሁሉም ሰው አለበት ነው የሚሉት ዲሜሮን ይነካው በአብ ወልድ መንፈስ ቅዱስ የተጠመቀ ታቦተ ስላሴ የሆነ ሰው እኛ የመንፈስ ቅዱስ ማደሪያ ነን ስለዚህ ስስ ልብ ያላቸው እህቶቻችን ሲሰቃዩ ይውላሉ በእውነት ሲታለሉ ይውላሉ ሐሰተኛ አስተማሪዎችና ተአምራት አድራጊዎችን በሚመለከት እህቶቻችን ጥበቃ ያስፈልጋቸዋል እነሱ ናቸው የሚያሞቁ አው ታምራት አድራጊነት ታምራት ፈላጊነት በዚህ ዘመን ላይ ያየን ያለ ነው ወገኖች ታምራት ቢደረግም ታምር የተደረገበት ሰው ብቃት ማሳያ አይደለም እግዚአብሔር ለዛ ጉዳተኛ ያለው የፍቅሩ መግለጫ ነው ጸጋ እኮ ነው ታምር ማድረግ የህይወት ፍሬ እኮ አይደለም ጸጋ ነው ጸጋ ነው የእግዚአብሔርን ኃያልነት እንጂ የሰውየውን ፍጹምነት ማብራሪያ አይደለም ብዙ ሰው ኑሮውን ያቀዋል ግን ታምራት ይፈልጋል ስለዚህ በእግዚአብሔር ቤት ውስጥ ብዙ ሰዎች ታምር አድራጊ ለመባል ከዲያብሎስ ጋራ በሽርክና የሚሰሩ ፈጥረናል ይሄ በእውነት የሚያሳዝን ነው ይሄንን የሚያወግዝ አቅም ያለው የለም የሳቸውንም አትንኩት የእንትን ነው እየተባለን የሚከበረው መዝሙር ሳይቀር እንቀየማለን ጥንቆላን ግን መቀየም አልቻልንም እግዚአብሔር ያስበን አዎ ዛሬም ጌታን ለእንጀራ የሚከተሉት አሉ እግዚአብሔር እንጀራ ይሰጣል እሱ የስጋችንን ፈጣሪ ነው እንጀራ የሚያስፈልገው ማንነት የሰጠን አምላክ ነው በምድር በሰማይ በረከት የሚባርክ አምላክ ነው ለእንጀራ ብቻ ጌታን መከተል ግን ጌታን ማሳነስ ነው አስቀድማችሁ የእግዚአብሔርን መንግስቱን ጽድቁን ፈልጉ ከዚያ ሁሉ ይጨመርላችኋል ጭማሪ እኮ ነው ዋናው አይደለም ጭማሪ ነው
የሰማይ ወፎችን ተመልከቱ አለ። ይደንቅ ነው። በተፈጥሮ ያስተማራል አለ። የሰማይ ወፎችን ተመልከቱ አለ። ርግብ ከኪሎ በላይ ነው የምትበላው ይባላል። ስለዚህ ካቀረብንላት 1 ኪሎ ከሆነ ኪሎዋ 2 ኪሎ ስንዴ ልትበላ ትችላለች። የሰው ልጅ ግን ከኪሎ በጣም ያነሰ ነው የሚበላው። ግን ከርግብ በላይ የሚጨነቀው 80 ኪሎ የሚመዝ ነው ሰው 1 ኪሎ ላይ በላ ይችላል። ሰማይ ወፎችን ተመልከቱ አይዘሩም አያጭዱም ግን ከኪሎአቸው በላይ ነው የሚበሉት አይጨነቁም ከኪሎአቸው ያነሰ ቁራሽ የምትበሉ ለምንድን ነው የምትጨነቁት? እግዚአብሔር ለእናንተ የተፈጠሩትን ፍጥረታት ካኖረ እናንተንም እንዴት አያኖራችሁም? እንጀራ የሚቆርስልን ክርስቲያን ስለሆነ አይደለም ስለፈጠረን ነው። ክርስቲያን የሆኑ አገሮች ከኛ በላይ ጠግበው ነው የሚያሉት። ወገኖች ጠግበው ነው የሚያሉት። ስለዚህ ምንም የባንክ ቡክ ላይ መጸለይ የማያስፈልገው የዕለት እንጀራችንን ዛሬ ስጠን በቂ። የትኛውም አገልጋይ የእናንተን በረከት በጅምላ ይዞ በችርቻሮ አይሸጥላችሁ። እሱን ለምኑት። እሱ በድብቅ የለምኑትን በገሃድ የሚመልስ አምላክ ነው። ሰው ጋር ስትሄዱ ግን በገሃድ ትለምናላችሁ፣ በድብቅ ታገኛላችሁ እንደማለት ነው። በአደባባይን የሚያስለምኗችሁ ግን ምንም የለም። እግዚአብሔር ጋር ግን በሽሽግ ትነግሩት አላችሁ፣ መልሱም በአደባባይ ያደርገዋል። እግዚአብሔር ያግዘን። ዛሬም ለክስ ጌታን የሚከተሉ አሉ። ለክስ አገልጋዮቹን ለመክሰስ፣ ሰባኪውን ለመክሰስ፣ ዘማሪውን ለመክሰስ የሚመጡ ሰዎች አሉ። በእግዚአብሔር ቤት ውስጥ እኩል በኩል ነው እየሆነ ያለው። ከሳሽና ሰሚው፣ ከሳሽና ተማሪው እኩል በኩል ነው እየሆነ ያለው። ቃላት ለቃሚዎች አሉ። የፖለቲካው ካድሬ አለ። የወንጌል እንቅፋት አለ። ክርስቶስ እንዳይነሳ ዘብ የቆመ አለ። ወንጌል ሲሰበክ የሚጎረብጠው አለ። ከሳሾች ዛሬም አሉ። ያኔ እንደሆነው ዛሬም አለ። አምነው ለመዳን የሚመጡ አሉ፣ ዛሬም አሉ። እግዚአብሔር ይመስገን። ዛሬም የኔ ቁስል የሚጠገው በመድኃኔዓለም ብቻ ነው። የኔ ሸለቆ የሚሞላው አንድ አምላክ ብቻ ነው። የኔ እንቆቅልሽ የሚፈታው በስላሴ ብቻ ነው ብለው የሚመጡ አሉ። እግዚአብሔር እንደፈለጉት መጠን ይገኝላቸዋል። ያለ ጸሐፊ የምናገኘው እሱን ብቻ ነው። ደጆቹ ላይ ዘበኛ የሌለበት እሱ ብቻ ነው። እኛ ይመቸን እንጂ ሌትና ቀን የሚመቸው ንጉሥ እሱ ብቻ ነው። አሁን ዛሬም አንዱን ጌታ ሰዎች በተለያየ መንገድ ይከተላሉ። አምነን ለመዳን ልንከተለው ይገባል። ግድ የለም ከዘላለማችሁ ጀምሮ የጎደላችሁ ትንሽ ነው። የማያልፈውን ሽታችሁ ጌታን አስሱ። የሚያልፈውን ትንቁታላችሁ። እግዚአብሔር የኑሯችሁ መብራት ይሁን። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለሕዝባችን በረከት ይሁን። አቤቱ አምላካችን እናመሰግንሃለን። ተወዳጅ ጌታችን ከፍ ከፍ እናደርግሃለን። በድንቅ አድራጊነት ሽባዎችን የተረተርክ፣ ዕውሮችን ያበራ፣ ሐዘነተኞችን ያጽናና፣ የወደቁትን ያነሳ፣ ከሞት ወደ ሕይወት ያፈለስክ ጌታ ዛሬም በስራ ላይ ስለሆንክ እናመሰግንሃለን። ጌታ ሆይ ለሕዝብ በስጋም በነፍስም እንድትገለጥለት የምድር የሰማይ በረከት እንድትሆነው እንማጸንሃለን። እንደ ቸርነት በጨለማ ላሉ ሁሉ ፊትህን እንድታበራላቸው፣ በሐዘን በመቆዘም ውስጥ ለሚያልፉ ሁሉ ሰላም ለእናንተ ይሁን እንድትላቸው እንጸልያለን። የባሪያዎችህን ዘመን በስምህ ባርክ። የቆሙትህን አጽናልን። የሞቱትን አሳርፍልን።
እኛንም ፍጻሜ አቤቱ አሳምርልን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸንላንተ ይገባሃል። ከርሱ ጋራ ከመንፈስ ቅዱስም ጋራ ተክክልም ይሁን ዛሬም ዘወትርም ለዘላለም አሜን።